የበዛዩን እኔ በጣም ደና ነኝ ከእናንተ ንፍቆትና ሐሳብ በስተቀር እናንተ ብቻ ጣፋጭ ወንም ጣፍቻለ በርግጥ እንደምን አላችሁ በጌታ የተወደዳችሁ የጌታ በሰዎች ሰላማችሁ በእያላችሁበት ቦታ ብዝት ይበል ከሰሞኑ እንደምታውቀው በአጫጭር መዝሙሮችንና አጫጭር መልእክቶችን ለእናንተ ያስተላልፍኩ መሆነ ይታወቃል። አሁን ላይ እንግዲህ ከዚህ በኋላ በተለያዩ ጉዳዮች ላይ በላይቭ ላይቭ የሚመጣ ይሆናል። ቤኪ እንኳን ደህና መጣሽ። አዎ አብሪሽ ዌልካም ኮፒ ሊንክ ታግ ዳጊ ዌልካም ዳጊ ዌልካም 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 በጣም የሚገርመው ቲክቶክ ሊዘጋ ነው እና የሚባለው አዲስ እንኳን ደህና መጣ አክሩባ አራስ መላካ ቤተሰብ በጣም እኔ ትንሽ ጠፍቷል ብዬ ነበረ ለካ አላችሁ አራስ ማም አራመሰግናችኋለሁ አላችሁ ዳዊት አብርሃም ወክሩበን ዌልካም ዌልካም ቲክቶክ እጅግ በጣም የሚያዝናና የፕላትፎርም ነው የመገናኛ ብዙዋን ወይ ደግሞ ፕላትፎርም ነበር አሁን ላይ አሜሪካን ሀገር ላይ በገጠመው ችግር ምክንያት የአሜሪካ ሴናተሮች ሎየር ቻምበርና አፐር ቻምበር የሚባሉት አጽድቆታል እንግዲህ የአሜሪካ ደግሞ ያጸደቀችው በሁሉም ሀገር ላይ ተግባራዊ ይሆናል ተብሎ እጅግ በጣም በስጋት ላይ ነው እንትን ያለውና ኢትዮጵያ ላይ እንግዲህ ብዙዎቻችሁ በላይ በወጣቱን ህይወት በቲክቶክ እጅግ በጣም እንደተለወጠ ነው አብዛኞቹ እኛ የምናቃቸው በጌሚንግ እንዲሁም ደግሞ በተለያዩ መንገዶች ህይወታቸውን የቀየሩ ራሳቸውን በማስተዋወቅ ድብቅ ችሎታዎቻቸውን አደባባይ ላይ ያወጡ በዘው ይስማል እኔ ማውሮ ይስማላ አው ድብቅ ችሎታዎቻቸውን ወደ አደባባይ ላይ እንዲያወጡ ሞር ከፍተኛ ሚና ተጫውቷል ቲክቶክ ነገር ግን አሁን ላይ አደጋ ገጥሞታል በተለይም ወይ ምንድን ነው አይ ችግር የለው እድልክ ነው የኔ እናንተ ጾም ተደርጎ እና እውነት አላመሰግናለሁ ቺኮ አምሮባል ያለች ነው እሺ እና እጅግ በጣም በእውነት እኔም ደንግጫለሁ በየሰማሁት መረጃ እጅግ በጣም እኔንም አስደንግጦኛል አኖርማሊ ቲክቶኩ የሚዘጋ ከሆነ አስቡ የበርካታ ወጣቶች እንግዲህ የሥራ እድል እንዲፈጥሩ አሁን በዚህ ሰዓት እንደምታውቀው በኢትዮጵያ ውስጥ የሥራ እድል የማግኘት ኦፖርቹኒቲ በጣም የለም ብል ነው የሚቀለው ምክንያቱም በዘር በሃይማኖት እንዲሁም በአካባቢያዊነት እና በተለያዩ በፖለቲካዊ እና ሃይማኖታዊ ይተዎች የተነሳ ኢቨን ክፍት ቦታዎች እንኳን ቢኖሩ ለሚመጣው ለአካባቢ ልጅ ክፍት ይደረጋል እንጂ በፍጹም ሌላ ሰው ሄዶ እንደ በፊቱ ከዚህ በፊት እንደነበረው በመለስ ጊዜ እንደነበረው ኃይለ ማርያም ጊዜ የነበረውን ኦሮሚያ ውስጥ ያለው ደቡብ ውስጥ ያለው ኦሮሚያ አማራ ውስጥ ያለው ኦሮሚያ ስፔሲፊካሊ ካልሆነ በስተቀር በጣም የለም ነገር ግን ቲክቶክ ለነዚህ አይነት ወጣቶች እጅግ በጣም ተምሮም ስራቶ ቁጭ ላሉት እጅግ በጣም በእውነት ወሳኝ ፕላትፎርም ነበር ነገር ግን ያው የሚዘጋ ከሆነ የብዙዎች ህይወት በእውነት ይበላሻል ብዬ ነው እናማስበውና አሜሪካ ላይ እንግዲህ ሰላማዊ ሰልፍ ወጥቷል በአሁኑ ሰዓት ማለት ነው ሰላማዊ ሰልፍ ወጥቶ የኮንግረሱን ውሳኔ እየተቃወሙት ይገኛሉ ኮንግረሱ ውሳኔ ትክክል እንዳደለ ወጥቶ አብዛኛው እየተቃወሙ ይገኛሉ እኛ ሀገር ግን ምናልባት አብዛኛዎቹ አቹ መረጃው የደረሰ አይመስለኝም ይሄ ደግሞ መቶ ወደኛ ሀገርም መዳረሱ አይቀርም እኛ ሀገር ላይ ያለው ኢንአክቲቬት ይሆናል አሁን በዋናነት ቲክቶክ ካምፓኒ ቻይና ላይ ቢኖርም እንግዲህ አሜሪካ ደግሞ ሰርቨሩን አብዛኛውን ስለምትቆጣጠር አብዛኛዎቹ ሀገሮች ላይ ዝግ የምታደርግ ከሆነ በተለይ የአሜሪካ ወዳጅ የሆኑ ሀገሮች በሙሉ ይህንን ዝግ ሊዘጉ ይችላሉ
አሜሪካን አዲ አሜሪካ ወዳጅ የሆኑ ሀገሮች